يكسل فكر دراسي فساة تكلي تراكي يسينش ليج يكسل فكر بس جنة ميديا بتشا مزافو بسنيور ولتشي أمست أمتا مرت تتنا يكسل فكر የስታሊን በትር ሲመዘዝ ዛሬ ለደርጎሽ ትልቅ የድል ቀን ነው። ከጃቸው አመልጣ የነበረችው አናርኪስትን መያዝመቻላቸው ለነርሱ ትልቅ ገድል ነበር። የያዙት ደሞ ተራ አናርኪስት ሰጥቶን ባንደ በተረቱ ንግግሯ በየቦታው የተዟዟረች በመቀስቀስ ብዙውን ወጣት የያፓባል እንዲሆን ያደረገችውን ቀንደኛ አናርኪስት ነበር። ስለዚህ ቢደሰቱ የሚበዛባቸው ቢጨፍሩ የሚያንስባቸው አልነበረም። የቀበሌ 39 እስር ቤትን እየተጠጉ ሲመጡ እጃቸውን በመስኮት ታውጥተው የመኪናውን በር እንደከበሩ የደበደቡ መጨፈር ጀመሩ። ወደ ውስጥ እንደዘለቁም የከበሩ ድምጽ የሰሙ እስረኞች ዛሬ ረሙህም ነግንተው ነው እንደሚጨፈሩት በማለት ከመኪናው የሚወጡን ሰው ለማየት አሰፍስፈው መጠባበቅ ጀመሩ። የወጣቸው ግን አንድ ትንሽ ወጣት ሴት ልጅ መሆኗን ሲያዩ ግራ ተጋቡ። ፍቅርተን የገፈተሩ ወስደው አንድ ጠባብ ባዶ ክፍል ውስጥ ለብቻዋ ዘጉባት። ፍቅርተ ይህንን ስታይ ከሌሎች እስረኞች ጋር ሳትገናኝ ሊመረምሯት ፈልገው እንደሆነ ስለገባት ራሷን ለዚሁ በመንፈስ ማዘጋጀት ጀመረች። ቀኑን በሙሉ ምግብና ውሃ ሳይሰጧት እንደቆለፉባት ዋለች። ከምሽቱ አራሳ ተካባቢ የተከተለተሉ የሚመጡ ሰዎችን ኮቴ ስትሰማ ጊዜው መድረሱ ገባት። ዛሬ የምትፈተንበት ቀን ነው። ጠዋት ባፎርቅ ድርጊት ተናዳለች። ስቃዩን መቋቋም ተስኖት ጓዶቹን አሳልፎ ሰጥቷል። እኔስ ይህንን ስቃይ መቋቋም እችል ይሆን? ራሷን ጠየቀች። መርማሪዎቹ በሩን ከፍተው ገብተው ፍቅርተን እየጎተቱ ይሰወጡ። የገባችበት ክፍልን አስተዋለች። ክፍሉ መስኮት የሌለው ሲሆን ካምፖሉ የሚወጣው ብርሃንም ቢሆን የደበዘዘ ነው። ከክፍሉ የሚወጣው አየር የታፈገና መጥፎ ሽታ ያለው ነው። ወለሉ ላይ የደረቀ ደም አለፍ አለፍ ብሎ ይታያል። መሃል ላይ ሁለት ጠረጴዛዎች ተጠጋግተው ተቀምጧል። በአንዱ ጠረጴዛ ላይ የተለያየ መጠንና ቅርጽ ያላቸው መግረፊያዎች ተቀምጧል። እንደገመተችውም ለምርመራ እንደመጣች ገባት። ወደ ሌላኛው ጠረጴዛ ተመለከተች። ጉጠት ተቀምጧል። ደነገጠች። መቼም ይህ ለሷ ተብሎ የተቀመጠ መሆን የለበትም። ጠረጴዛና ወንበር ለመጠገም ፈልገው ያመጡት ይሆናል አለች። ግን አልነበረም። የሚገርፉት አጥተው ተደብረው ሲያፈሽኩ የነበሩ ግራፊዎች የእስር ቤቱ መርማሪ የሆነ ማርቆስ ገድሉና ጓደኞቹ ፍቅርተን ይዘው ሲገቡ ሲያዩ ታማኝነታቸውን ለማሳየት እየተጣደፉ መግረፊያውን ማሰናዳት ጀመሩ። ፍሬዳ የተጣለላቸው ይመስልም የሁሉም ፊት በፈገግታ ተሞላ። ማርቆስ በእስር ቤቱ ውስጥ በጭካኔያቸው ተወዳዳሪ ከማይገኝላቸው የእስር ቤቱ መርማሪዎች ውስጥ ዋነኛው ነው። ሰውን ማስቀየትና መግደል እጅግ በጣም ያስደስተዋል። ምንም አይነት ችግር ቢያጋጥመው እስረኛ ሲገደል መቅረትን አይፈልግም። እንዲሱ በሌለበት ምሽት ላይ ጓደኞቹ እስረኞቹን ወስደው ይገድላሉ። በነጋታው እንደመጣ አንድ ጓዱ ማርቆስ ማታት ላን ጠፍተ ነበር ይሏል። ምን ነው በደና ነው ፈልጋችሁ ይነበር በማለት ይጠይቃል። ወይ በቀደም ዕለት እንዲሞቱ የፈረደባቸው 10 አናርኪስቶች ሲገደሉ ስላልነበር ግርመኝ ነው ይሏል። በዚህ ጊዜ አጅሬ እጅግ ተናዶ እስረኛው በሙሉ እስከሚሰማው ድረስ ጮ እንዴትን ይሊሉበት የስታሊን በትር ይካሄዳል እያለ ግቢውን ቀውጥ ያደረገው። ይህንን የሰማ እዚያ አካባቢ የነበረ እስረኛ ሁሉ ደነገጠ። ለእነዚህ ሰዎች መግደል የሚያስፈራ ነገር ሳይሆን ኳስ እንደመጫወት የሚያስደስት መዝናኛ መሆኑን ያየ ማንስ ቢሆን ቢደነግጥ ምን ይገርማል? ማርቆስ እስረኛ ሲመረምር ተፈጥሮ ሆኖበት ሳያውቀው ድዱን ያገጣል። ለሚያዩ ሰው የሚስቅ ቢመስልም እሱ ግን ልማድ ሆኖበት የሚያደርገው እንጂ እየሳቀ አልነበረም። ብዙውን ጊዜ ይህንን አሳሳች ተፈጥሮን የማያውቁ እስረኞች የሳቀላቸው መስሏቸው ፈገግ ካሉ ማርቆስ በንዴት ለጠየቅኩህ ጥያቄ መልስ መስጠትን ትተህ ትገለፍጣለህ በማለት ያለ ርኅራኄ ሲቀጠቅጣቸው ያመሻል። ታዲያ አዲስ እስረኛ በገባ ቁጥር እንዳይሳሳት በማለት ይህው ጠባዩ በነባር እስረኞች አስቀድሞ ይነገሯል። ማርቆስ ዛሬም ገዳም ቀን ሆኖለት ፍቅርተ እጁ ስለገባችለት ደስተ ወደራቷል። ነገር ግን ግርፌውን እሱ መጀመር ስላልፈለገ ምንም ሳይተነፍስ ፍቅርተን አሰፍስፈው ለሚጠብቁት ታማኝ እስረኞች አቀበላቸው።
እነዚህ እስረኞች የታማኝ እስረኝነት ማዕረግ ሊያገኙ የቻሉት እስረኛው ማመን ሳይጀምር በፊት ቀድሞ ኢህአፓ መሆናቸውን አምኖ ብዙ ጓዶቹን ያስያዙና ያስገደሉ በመሆናቸው ነው። በዚህ በፈጸሙት ጀብዱ የተነሳ የእስረኛ አለቃ እንዲሆኑ የተደረገ ሲሆን በዱላ ብዛት እጃቸው ይዛለ የእስር ቤቱ ጌቶችን በመተካት በግራፊነት ያገለግላሉ። ታማኞቹ ፍሬዳ እንደተጣለላቸው ጅብ እየተቻኩሉ ፍቅርተን ተቀብለው ተረባርበው ያዟት። ትከሻዋ ላይ ተጭነውም ወለሉ ላይ ያስቀምጧት። ከዚያም ሁለት እጆቿን በጉልበቷ ላይ ያሳርፈው ከሰሩ በኋላ በእጇና በጉልበቷ መሃል የመጥረጊያ እንጨት አስገቡ። ከፊሎቹ ደግሞ ሁለቱን ጠረጴዛ ማስተካከልና መግረፊውን ማሰባሰብ ጀመሩ። በመጨረሻም በፍቅር ተግሮች መሃል የገባውን የመጥረጊያውን ግራና ቀኝ ለሁለት በሚያዝ ሁለቱን ጫፎች 50 ሳንቲሜትር ያህል ተራርቀው በተቀመጡ ጠረጴዛዎች ላይ ሲያሳርፉት ፍቅርተ በሁለቱ ጠረጴዛዎች መሃል የውስጥ እግሯ ወደ ላይ ጭንቅላቷ ወደ ታች ሆኖ ተንጠለጠለች። ቀጥለውም በደም የተለወሰ ከካልሲ የተሰራ ኳስ በማምጣት የፍቅርተን አፍ በግድ ፈልቅቀው ዱሉት። ለመግረፍ ዱላዎቻቸውን እያነሱ እያለም አንዱ ገራፊ ማመን ስትፈልጊ ወረጣትሽን በማቆም ምልክት ስጪን የሚል መመሪያ ካስተላለፈ በኋላ ዱላው ተጀመረ። የሌለ የመግረፍ አይነት አልነበረም። ዱላ በኤሌክትሪክ ገመድ ውስጥ የተሞላ ቱቦ፣ ወፍራም የኤሌክትሪክ ሽቦ፣ የጠፍር መግረፊያ ወዘተ። ገራፊዎቹ ትንሽ ሴት ልጅ ሳይሆን የሆነ አለት ድንጋይ እየቀጠቀጡ ያለ ይመስል ወደ ላይ የተገለበጠውን የፍቅርተን ሁለት የውስጥ እግር ባለ በሌለ ኃይላቸው መቀጥቀጥ ጀመሩ። ጌቶቻቸው አጠገባቸው ስለቆሙ እነሱን ለማስደሰት ያለ ርኅራኄ ይገርፏት ጀመር። የእነሱ ጭንቀት ሌላ ሳይሆን ለአናርኪስቶች ማዘን ጀመራችሁ ማለት ነው እንዳይባሉ ነው። ፍቅርተ ዱላው እየተከታተለባት ሲሄድ ስቃዩ ወረታባት። ደግነቱ የሁሉም መግረፊያዎች ህመም የተለያየ ቢሆንም ፍቅርተን ህመሙ የሚሰማት የበለጠ የሚያመው መግረፊያ ምት ብቻ አልነበረም። የሁሉም መግረፊያዎች ህመም እኩል የሚሰማ ቢሆን ኖሮ ህመሙንና ስቃዩን ተቋቁሞ የሚያውቀውን ቀርቶ የማያውቀውን ሳይተነፍስ የሚወጣ ሰው ይኖራል ብሎ ማሰብ የማይታሰብ ነበር። ቡችሎቹ የተሰጡትን ትዕዛዝ በድል ለመፈጸም የቻሉትን ያህል ኃይል በመጠቀም መጋረፉን ቀጠሉ። ከፍቅር ተፊት ላይ ላብን እንደ ጎርፍ እየጎረፈና የሲቃ ድምፅ ቃፏ እየፈተለከ ቢወጣም ጣቷ ግን እነሱ እንደፈለጉት አልተቀሰረም። እጃቸው እስኪዝል ድረስ ቢረባረቡባትም እሷ ግን ማመን አለመፈለጓን ሲያዩ ግራ ተጋቡ። አልፎ አልፎም ካፏ ኳሱን እያወጡ የምትናገሪውን ነገር አለ በማለት ቢጠይቁም የስድቡ ርጅብኝ ከማውረድ ውጪ ከፍቅርተ አፍ ምንም ሊሰሙ አልቻሉም። በዱላው ተስፋ የቆረጠው ማርቆስ ካፏ ውስጥ ኳሷን አውጥቶ ጥሎ አንድ የመጨረሻ ድል ብቻ ልስጥሽ፣ እውነቱን ታውጫለሽ ወይስ አታወጭም በማለት በቁጣ ጠየቀ። ከፍቅርተ ያገኘው ምላሽ ግን እንደተለመደው ስድብ ብቻ ነበር። በንዴት ጦፎ ታማኞቹን በእጁ ገለል እያደረገ ቆይ ዞር በሉ ለእኔ ተውልኝ፣ አይኗ እያየ እያንዳንዱ ጥፍሯን ስንቅለው እውነቱን ታወጣለች በማለት ጠረጴዛ ላይ የነበረውን ጉጠት አንስቶ ወደ ላይ የተሰቀለ እግሯ ጋር ተጠጋ። ፍቅርተ እንደተዘቀዘቀች ይህንን ስታይ ደነገጠች። እውነት ሊያደርገው ነው በማለት በፍርሃት ጠበቀችው። ሰውየው በጭካኔ የተሞላ ነበርና ትንሽም ሳይሳሳ ጥፍሯንና ስጓን በአንድነት በጉጠቱ አጣብቆ ይዞ ጥፍሯን ለመንቀል መታገል ጀመረ። አልቻለችም። ከደከመ አንደበቷ ይወጣል ተብሎ የማይጠበቅ ጩኸት ካፏ አፈትልኮ ወጣ። ጭንቀት በተቀላቀለው ድምፅ ወይኔ እናቴ ረድረሽ አለች። ትንሽ ቆየት ብላም በደከመ ድምፅ እየደጋገመች ተሺ ሞትኩል ድረስልኝ፣ ረተሽ ሞትኩል ያለች ሳታስበው ተናገረችው እንጂ እንኳን እናቷና ተሾመ እግዚአብሔርም ቢሆን ከእነዚህ ጨካኞች መዳፍ ውስጥ ነጥቆ ለማውጣት አይቻለውም ባይባልም ጊዜ ሳይወስድበት ግን አይቀርም። ማርቆስ የምትጣራው ወይ አባቷን አሊያም ወንድሟን ይሆኗል ብሎ ስላሰበ ለተሾመ ስም መጠራት ብዙም ቁብ አልሰጠውም። የምትጠራው የፍቅረኛዋን ስም መሆኑን ቢያውቅ ኖሮ ግን ያለ ጥርጥር ከገባበት ገብቶ ያመጣው ነበር። ማርቆስ ጉጠቱን ከፍሎ የነቀለው ጥፍሯን ወለሉ ላይ ከጣለ በኋላ ሁለተኛውን ጥፍሯን ለመያዝ መታገል ጀመረ። ፍቅርተ ጥፍሯን ሲነቅለው ህመሙን ልትቋቋመው ከምትችለው በላይ ቢሆንባትም ከጩኸት ውጪ ሌላ ቃል ካፏ አልወጣም። ሦስተኛዋን ጥፍሯን ሲነቅል ግን ራሷን ሳተች። ለማርቆስ ከዚህ በኋላ መቀጠሉ ጥቅም ስላልነበረም ጉጠቱን ጠረጴዛ ላይ አስቀምጦ የፊቱን ላብ በማህረብ እየጠራረገ በቃ አውርዷት፣ ድንጋይ ቢጤ ልጅ እንዲህ በቀላሉ የምታምን አይደለችም፣ ሌላ ቀን ጠንከር ባለ መልኩ እንመረምራታለን አለ። ገራፊዎቹ ፍቅርተን ከተሰቀለችበት አውርደው የታሰረችበትን ገመድ ከፈቱ በኋላ ተሸክመው ወስደው እስር ቤት ውስጥ ከተቷት።
ይህ ሁሉ ሲሆን ግን ፍቅርተ ራሷን ስታ ነበር። በግምት ከአራት ሰዓታት በኋላ ስትነቃ ራሷን እስረኞች መሃል ተኝታ አገኘች። በዚህ ወቅት አብረዋት የታሰሩ እስረኞቹ አጠገቧ ሆነው ያጽናኗት ጀመር። አንድ እስረኛም የህመም ማስታገሻ ኪኒን ከውሃ ጋር ከደበቀችበት ቦታ አውጥታ ሰጠቻት። ኪኒኑን ከዋጠች በኋላ ህመሙ በመጠኑ ቀንስ አደረገላት። ነፍሷ መለስ ሲላትም የተፈጸመባት ድርጊት ሁሉ ትዝ እያላት ጭካኔያቸው ደነቃት። ደርጎቹ ጨካኝ መሆናቸውን ብታውቁም እንዲህ የሰውን ልጅን ጥፍር በሚስማር መንቀያ ጉጠት እስከ መንቀል ድረስ የሚዘልቅ ጭካኔ ይኖራቸዋል ብላ አስባ አታውቅም። አሁን ግን ሁሉም ነገር ገብቷታል። ይህ የጭካኔያቸው መጀመሪያ እንጂ መጨረሻ እንደማይሆን ተገንዝባለች። የሚፈልጉትን ነገር እስካላገኙ ድረስ አይታ ወይም ይኖራል ብላ የማትገምተውን የጭካኔ አይነት እንደሚያሳዩት አሳምራ አውቃለች። ግን ከዚህ አይነቱ ስቃይ ይልቅ ቢገድሏት ተመኘች። ይህ ግን የማይሳካ ምኞት ነው። ለእነዚህ ሰዎች ሳያሰቃዩ መግደል ማለት ለአናርኪስት ውለታ እንደሟላ አድርገው ነው የሚወስዱት። ማድረግ የምትችለው ነገር አልነበረምና ጌታ ጥንካሬውን እንዲሰጣት ለመነች። ጨዋታ ፍረሰ። አብዛኛው የኢህአፓ ታጋይ የሚመኘው በደሙ ታሪክ ጽፎ ማለፍን ነው። እርግጥ ኢህአፓ እስከተከፋፈለበት ዕለት ድረስ ምንም ስቃይ ቢበዛበት ጓዶቹን ጠቁሞ ያስያዘ ሰው ማየት አልፎ አልፎ የሚከሰት ነበር። እያንዳንዱ ሰማዕት ሚስጥር ሳያወጣ ራሱን በጀግንነት መስዋዕት ማድረጉ አስርቱ ቃላት ምን ያህል ተግባራዊ እንደሆኑ የሚያሳይ ነበር። የከተማው እንቅስቃሴ በዚህ መልኩ እየተካሄደ ግን በመሃሉ ያልተጠበቀ ነገር በድንገት ተከሰተ። ያ ሁሉ ብር ወጣት የተሰዋለት ትግል ውዥንብር ውስጥ ገባ። እታች ያሉት ወጣት ታጋዮች ይበልጥ ለመታገልና መስዋዕት ለመሆን በተዘጋጁበት ወቅት በድርጅቱ አመራር ላይ የተቀመጡ ግለሰቦች ሃና ለ የሚባሉ አጀንዳዎች ተፈጠሩ በማለት ተከፋፍለው እርስ በርስ መጥቋቋም ጀመሩ። የነሱ ዳፋ ለሌላውም ተርፉ። በደርግ ሰላዮችና ቡቃያ ባንዳዎች አባላቱ እየታፈሱ እስር ቤቱን አጨናነቁት። ያ በታጋዮች ደምና አጥንት የተገነባው ድርጅት በጥቂቶች መኮራረፍና መጣላት የተነሳ በድብ ውስጥ ላይ እንደተገነባ ቤት በጥቂት ወራት ውስጥ መፈራረስ ጀመረ። እንደ ልጆች ጨዋታ ነገር ሁሉ ጨዋታው ፈረሰ፣ ዳቦ ተቆረሰ አይነት ሆነ። ይህንን ተከትሎ አገሩ በሙሉ ቀውጢ እየሆነ መጣ። በዚህ የተደፋፈሩት ደርጎችና ቡችሎቻቸው የሚያደርጉትን አሳጣቸው። ባሰማሯቸው አብዮት ጠባቂዎችና ፖሊሶች አማካኝነት በየሌሊቱ የሰው ቤት እየታሰሰ ምንም ይሁን ምን ወጣት ከተገኘ እየታፈሰ ወደ ህን ቤት ይወረወራል። መደበኛ እስር ቤቶች ሞልተው እያንዳንዱ ከፍተኛ አልፎ አልፎም እያንዳንዱ ቀበሌ የራሳቸውን እስር ቤት መሰረቱ። እያንዳንዱ ከፍተኛና ቀበሌ የባለሙሉ ስልጣን ገራፊና ገዳይነት ማዕረግ ተሰጥቶት ያለምንም ፍርድ ሂደት በአውጫጭኝ እንዳሻው መግረፍና መግደል ጀመረ። ይህንን ስልጣን ያገኙ የደርግ ካድሬዎች አጋጣሚውን በመጠቀም የኢህአፓ አባላትን ብቻ ሳይሆን ቂም በቀል የነበረባቸውን ሰዎች ሳይቀር መግረፍና መግደል ጀመሩ። ቆንጆ ሚስት ያለው ባልን ገድለው ሚስቱን ወሸሙ። ቆንጆ መኪና ያለውን ሰው ገድለው መኪናውን መንዳት ጀመሩ። እንደ ቀድሞው እናቶች ወላድ በመሆናቸው መኩራታቸው ቀርቶ በመሃኖች መቅናት ጀመሩ። መሃኖቹም አምላክ ልጅ ያልሰጣቸው ከዚህ ስቃይ ሊሰውራቸው ፈልጎ መሆኑን ስለተገነዘቡ ማን ስላደረጋቸው አምላካቸውን አመሰገኑ። ሕፃን ልጆች ያላቸው ወላጆች ልጆቻቸው እንዲያድጉ ሳይሆን እንዳያድጉ መጸለይ ያዙ። ክፋቱ ልጆቹ ደግሞ ቶሎ ቶሎ ያድጋሉ። የአንድ ልጆቻቸው እንዲህ በፍጥነት እያደጉ የተቸገሩ አባት ጓደኛቸውን ስማ እንጂ ክንፍ፣ እነዚህ የዘመኑ ልጆች ምን አግኝተው ነው እንዲህ በፍጥነት የሚያድጉት? አይታት እንደሆነ ያቺ የኔ ሴት ልጅ ገና በአስር ዓመቷ የአስራ አምስት ዓመት ጉብል መስላለች። አሁን ማን ይሙት ለደርግ ወታደሮች አስር ዓመቷ ነው ብል ያምኑኛል ሲሉ ይጠይቃሉ። ጓደኛቸው ቀልደኛ ነበሩና ምን ያንተ ብቻ የእኔም እየተመዘዙ ጭንቀት ውስጥ ከተውኛል። እነዚህ የዘመኑ ልጆች የሚወፍሩትና ቁመት የሚጨምሩት በየቀኑ ነው። እንደሚመስለኝ ማዳበሪያው ነው እንዲህ የሚያደርጋቸው ይላሉ። አባት በአነጋገሩ ግራ ተጋብተው ስለምን ማዳበሪያ ነው የምታወረው? እኔ ጨንቆኝ አወራለሁ፣ አንተ ትቀልዳለህ በማለት ይጠይቃሉ። አቶ ክንፉም በጓደኛቸው ቁጣ ብዙም ሳይደናገጡ የዘመኑ ልጆች የማዳበሪያ ልጆች እየተባሉ ሲጠሩ አልሰማም ኖሯል? ለካ ይኸውልህ፣ እንደምታውቀው በእኛ ዘመን ኑሮ ርካሽ ስለነበር ወላጆቻችን የቻሉትን ያህል ከመውለድ ውጪ በምን አሳድጋችኋለሁ፣ ምን አበላችኋለሁ ብለው ተጨንቀው አያውቁም። ያኔ ወላጆቻችን ኩንታል ጤፍ በጆንያ እየገዙ ነበር የሚያስገቡት። ዛሬ ግን አቅሙም ስለሌለን እንደምታውቀው አብዛኞቻችን ወደ 25 ኪሎ ግራም አሊያም ግማሽ ኩንታል ጤፍ በማዳበሪያ ጆንያ እየሰፈር ነው የምንገዛው። ታዲያ ጤፍ በምንገዛበት የማዳበሪያ ጆንያ ውስጥ
የቀረ ተራፊ ማዳበሪያ ከጤፉ ጋር አብሮ እየተፈጨ ነው ልጆቹ እንዲቶሎቶሎ የሚፋፉት እኛም እንዲቶሎቶሎ የምናረጀው ብለው ቁጭ ወላጆች እንዲጨነቁ እንጂ ያንደ ፍሬ ልጆች እየታፈሱ መታሰር በመንገዱ ላይ መረሸን መቀጣጫ ለማድረግ በማሰብ ከተገደሉ በኋላ ሬሳቸው ላይ ወረቀት ተለጥፎ በየመንገዱ ላይ መጣል ተዘወተረ። ይህ በመላው ኢትዮጵያ የሚካሄድ አፈናና ጭፍጭፋ ስለነበር ወላጆች ልጆቻቸውም የትም ቢደብቁ ሊያስመልጧቸው እንደማይችሉ ስላወቁ በየቤተ ክርስቲያኑ ተሰብስበው ከዚህ ጣር ከበዛበት የምጻት ዘመን እንዲገላግላቸው ለአምላካቸው መጸለይን ተያያዙ። የአምላክ ግን በተቃራኒው ይህንን የለም እሱኛን ሊፈጥር አይችልም እያለ የሚክደውን ትውልድ መቅጣት አስቦ ሳይሆን አይቀርም ምህረትን አላወርዳለ። በጭንቀት የተሞሉ ምዕመናንን ለማጽናናት በማለት ሕገ መንግሥት መጨረሻው መድረሱን በህልማቸው እንዳዩ በሰሜን በኩል ከዘራ ይዞ የሚመጣ ንጉሥ እንደሚነግስና ሕዝቡን ከዚህ ሥቃይ ነፃ እንደሚያወጣ የተነበዩ ባህታውያን ቢሆኑም መጨረሻቸው ከወጣቶቹ የተለየ አልሆነም። እግዚአብሔር የሚባል ነገር የለም ብሎ ለሚያምን መንግሥት፣ ኃጢአት አለ ብሎ ለማያስብና ካለም በእሱ ላይ ምንም ጉዳት ሊደርስ የማይችል ሐሳብ ነው ብሎ ለሚያምን ካድሬ መግደል ብዙም የሚያስጨንቅ አልነበረምና እንኳ ቄሱን ቀርቶ ጳጳሱንም ሲገድል ትንሽም ስቅጥጥ አላለው። ለምን ስቅጥጥ ይበለው? የአብዮት እንኳን ጳጳስን ልጇንም ቢሆን ትበላለች አይደል መፈክሩ? የተሾመ አባት የህብረተሰቡ አንድ አካል ነበሩና ልጃቸው ምን እንደሚያደርጉት ጨነቃቸው። መንዝ ዘመዶቹ ጋር ቢሄድ ከዚህ ጉድ እንደሚያወጣቸው ያምናሉ። የመንዝ ህዝብ ለዘመዱ ማች ነው። እንኳን የእሳቸውን ልጅን ቀርቶ የነዚያ እንደ ጦጣ ተራራ ለተራራ ገደል ለገደል ሲዘል እያዩ መንገድ እንኳን ሊሰሩለት ላልደፈሩት ፊውዳሎች ሲጓጋ በአውሮፕላን ተጨፍጭፎ የለ? እነ ደጃዝማች ፀሐይ እንቁስላሴና ወንድማቸው ፊታውራሪ ታደሰ እንቁስላሴ ደርግ አሳዷቸው መንዝ ገብተው ህዝቡን ሰብስበው ሲቀሰቅሱ የደርግ አውሮፕላን በላያቸው ሲበር እያዩ ያይዟችሁ በላያችን ላይ የሚበሩት የእኛ አውሮፕላኖች ናቸው በማለት በቦምብ አስጨፍጭፎት እንኳ እስከ መጨረሻው እስትንፋሱ ድረስ አጠገባቸው ሆኖ ተዋግቷል። አቶ ማስረሻ ይህንኑ ለልጃቸው ደግሞ ደጋግሞ እየነገሩ ወደዚያ እንዲሄድ ለማግባባት ቢሞክሩም ልጃቸው ግን እሺ የሚል አልነበረም። ሞት በየበራፉና በየመንገዱ ላይ ሲያንዣብብ እያየ እሱ ግን ለደቂቃም ቢሆን ሞት ይሆን የሞት ይሆን ብሎ የፈራበት ወቅት አልነበረም። አቶ ማስረሻ ቢቸግራቸው ቢያንስ ከሰፈሩ ዞር ቢል ሳይሻል አይቀርም በማለት አየር መንገድ ውስጥ ጓደኞቻቸውን ለምነው ስራ አስቀጠሩት። ተሾመ ይህንን ግን ሳያቅማማ ተቀበለ። ለዚህም በቂ ምክንያት ነበረው። አንደኛ ተሾመ አብዮት ጠበቃዎች ሊይዙት ቤቱ መጥተው ካጡት ጊዜ ጀምሮ የሚያድረው ጓደኛው ቤት ስለነበረና የሚመገበውም ከሱ ጋር ስለነበር ደሞዝ የሚያገኝ ከሆነ ቢያንስ ለአስቤዛ መደጎም ስለሚችል ከሰፈነበት ይሉንታ ሊገላግለው ይችላል። ሌላው ደግሞ ስራው ከአውሮፕላን ላይ ዕቃ መጫንና ማውረድ ሲሆን ጠቀም ያለ ገንዘብ የሚገኝበትም ስለነበር ለያፓ ህይወቱን ብቻ ሳይሆን ከሚያገኘው ገንዘብም እየቆረሰ መስጠት የሚያስችለው በመሆኑ ሐሳቡን በደስታ ተቀብሎ ወደ ስራ ገባ። ተሾመ ስራ ከጀመረ በኋላ አብዛኛውን ጊዜ የትርፍ ሰዓት እየሰራ የሚያድረው እዚያው አየር መንገድ ውስጥ ነበር። አልፎ አልፎ ግን አምሽቶ ከምሽቱ 4 ሰዓት ተኩል በኋላ ከስራ የሚወጣ ከሆነ የጓደኛው ቤት ባከራዮቹ ስለሚዘጋና ስለማይከፈት ወይ ባሳዝን አሊያም የወላጆቹ ቤት ተደብቆ ገብቶ ያድር ነበር። ዛሬም ተሾመ እንደተለመደው ያደረው አየር መንገድ ውስጥ ነበር። ማታ ላይ መስራት የሚገባው የትርፍ ሰዓት ስራ ላይ ስለተመደበ ወደ ቤቱ አልሄደም። ከፍተኛ ስራ ሲሰራ አምሽቶ እኩለ ሌሊት ካለፈ በኋላ ገብቶ ተኛ። በጣም ደክሞ ስለነበር የት እንደወደቀ እንኳን ሳያውቅ ሊነጋጋ ሲል ከእንቅልፉ ነቃ። ከአልጋው ላይ ወርዶም ወደፊት መታጠቢያው አመራ። ፊቱን ሲታጠብ እጁ እንደዛለ ነበር። ሌሊት ላይ ከራሽያ ጭነት ጭነው ከመጡ አንቶኖቭ አውሮፕላኖች ላይ ጥይት ሲያወርድ ነበር ያመሸው። የራሽያ አንቶኖቭ አውሮፕላኖች በአረንጓዴ ሳጥን ውስጥ የታሸገ ብዛት ያለው ጥይት ጭነው መጥተው ስለነበር ከጓደኞቹ ጋር እሱን ሲያወርዱ ነበር ያደሩት። መቼ ብቻ ይህንኑ ጥይት መልሰው በሌላ የጭነት አውሮፕላን ውስጥ መጫን ነበረባቸውና ስራው እጅግ በጣም አድካሚ ነበር። ይሁን እንጂ እንደዚህ የትርፍ ሰዓት ስራ ሲኖር እስከ እየተባለ በሚጠራው የአየር መንገዱ ካፍቴሪያ ውስጥ እራታቸውን እንዲበሉ ስለሚደረግና የመጣውን አውሮፕላን ካወረዱ በኋላም ተኝተው ለሚያሳልፉት ሌሊት ጭምር ጠቀም ያለ የትርፍ ሰዓት ክፍያ ስለሚከፈሉ ድካሙ ብዙም የሚያስጨንቃቸው አልነበረም። በዚህ ላይ ደግሞ ቀኑ እሁድ ስለነበር የትርፍ ሰዓት ክፍያውም ቢሆን ከፍተኛ ነው። እርግጥ ተሾመ ስራ መስራት ስላለመደ ደከመው እንጂ ስራው እስከዚህም የሚያደክም አልነበረም። አብዛኛው ስራ በተለያዩ ቀለል ባሉ ማሽኖች ተደግፎ የሚሰራ እንጂ ሌላ ቦታ እንደተለመደው የሸክም ስራ በትከሻ በመሸከም ወይም በእጅ አንጠልጥሎ በመያዝ የሚከናወን አልነበረም። ሸክሙ ፓሌት እየተባለ በሚጠራው ጠፍጣፋ ብረት ላይ ከተቀመጠ በኋላ በመረብ ይሸፈንና በጣውላ ላይ ይደረደራል።
ይህም በሳንሰር ወይም ፎርክሊፍት እየተነሳ የአውሮፕላኑ በር ላይ ሲደርስ ከኩሽኔት ብሎን በተሰራው የአውሮፕላኑ ወለል ላይ እየተሳበ ጥግ ማስያዝን እንዳይንቀሳቀስ በሚረዱ ወለሉ ላይ ባሉ መቆለፊያዎች ማሰር ነው። እርግጥ ይህ ማለት በእጃቸው የሚሸከሙት ሸክም የለም ማለት አይደለም። የመንገደኞች አውሮፕላን ሲመጣ ሻንጣቸውን እየተሸከሙ የማውረድ ስራም አልፎ አልፎ ከተገኘ ይሰራሉ። ተሾመ እያከናወነው በነበረው ስራ ግራ በመጋባት ከራሱ ጋር ማውራት ጀመረ። ጥይቱ ግን ወዴት ነው የሚሄደው? ሁሉም ነገር በሚስጥር የሚከናወን ስለሆነና ወዴት ነው የሚሄደው ብሎ መጠየቅ በራሱ በጸረ አብዮተኝነት ሊያስወነጅት ስለሚችል ማንም መጠየቅ አይድፈር እንጂ ጥይቱ የሚጓጓዘው ኢህአፓን፣ የትግራይ ነጻ አውጪ ግንባርን አሊያም ሻቢያን ለማጥፋት ወይ ወደ አስመራ አሊያም ወደ ትግራይና ጎንደር እንደሆነ ልቡ ያውቋል። እንደገና ራሱን ጠየቀ። ለመሆኑ በየወቅቱ በአውሮፕላንና በመኪና እየተጫነ የሚሄደው ይህ ሁሉ ጥይት ምን ላይ ይሆን የሚርከፈከፈው? መቼም ሰው ላይ የሚያርፍ ከሆነ እንኳን ለኢትዮጵያ ህዝብ ለአፍሪካ ህዝብም ቢሆን ደርዘን ደርዘን ሳይደርሱ አይቀርም። ያ ከሆነ ደግሞ በእነዚህ አካባቢዎች እንኳን ሰው ነፍሳትም ይኖራሉ ብሎ ማሰብ የማይታሰብ ነው። ግን ይህ ሁሉ ለምን አስፈለገ? ኤርትራውያኖችም ሆነ የትግራይ ተወላጆች የሚካሄዱት የብሔር ትግል ነው። ኢህአፓም ቢሆን ህዝባዊ መንግስት ይመስረት አለ እንጂ ሌላ የፈጸመው ወንጀል የለም። ታዲያ ህዝቡ ይህንን በመጠየቁ በጥይት መደብደብ አለበት? ጥያቄው የብሔር ጥያቄ የሚሆን የመንግስት ለውጥ ጥያቄ በውይይት ችግሩን መፍታት ሲገባ እንዲህ በልመና እየተጋዘ በሚመጣ ጥይት ህዝቡ መጨፍጨፍ ምን ይባላል? መልስ የሌላቸው የበዙ ጥያቄዎች አእምሮ ውስጥ ይንጓለሉ ጀመር። ይህንን ሲያስብም ደርግን ሳይሆን ራሱን ጭምር ጠላ። ደርግስ ያው ወታደር ነውና ጭር ሲል ስለማይወድ ጥይት ቢያግዝ አያስደንቅም። ደግሞ ወታደር የሰለጠነው ለመተኮስ ነውና ቢተኩስ አይገርምም። ደርግ ቅራኔ በውይይት ይፈታል ብሎ ስለማያስብና ሊያስብ ቢሞክርም የታጠቀው ጥይት ተኩስ፣ የታጠቀው ሳንጃ ውጋ ንቀል፣ በብሬት የተሞላው መንፈሱ አትለማመጥ፣ እየደመሰስ ወደፊት ግፋ የሚለው አድርጎ ስለሚወስድ ይህንም ቢያደርግ ላያስደንቅ ይችላል። ስልጣን ላይ ቂብ ብሎ ሀገሩን ለመምራት ባላሰበውና ባልገመተው ሁኔታ ያልቆረጠው ሎተሪ የወጣለት ወታደራዊ መንግስት ለሁሉ ነገር እንደ መፍትሄ ቀድሞ የሚመጣለት በኃይል ማሽቆጥቆጥና ማሽመድመድ ነውና ለጦርነት ሌት ተቀን ሸረ ጎደቢን የሚግርም አይደለም። ይልቅ የሚያናድደው ይህኔ ነው። በአንድ በኩል ተቃዋሚ ነኝ እያልኩ ወረቀት ስበትን ግድግዳ ላይ ቀለም ስለቀልቅ አድራለሁ፣ በሌላ በኩል ይኸው ዛሬ ታጋዮች የሚገደሉበትን ጥይት በመደበኛ ሰዓት አልበቃ ብሎኝ በተርፍ ሰዓት ጭምር እያመሸው ጭናለሁ። ግን ምን ላድርግ? ውድጅ አይደለም፣ አባቴ ነው እንዲህ ጉድ የሰራኝ። ትምህርት አልማር እስካልክ ድረስ ሰፈር ውስጥ ስትል ከሰከስ ተይዘ እስር ቤት ከምትወረወር ና እኔ መስሪያ ቤት አለቆችን አነጋግሬ ስራ አግኝቻለሁና እንሄድ በማለት አምጥቶ እዚህ ጉድ ውስጥ ሄዶልኝ እሱ ነው በማለት ራሱን ይኮንናል። በሰራው ስራ ይጸጸታል። ትንሽ ቆየት ሲልና ሲረጋጋ ደግሞ እርግጥ ለነገሩ ይህንን አነሳው እንጂ እኔ ጥይቱን ባልጭነውም ሌላ ይጭነው የለ፣ እንዲሁም ከማገኘው ደሞዝ ውስጥ የተወሰነ ገንዘብ ለድርጅቱ መዋጮ እየከፈልኩ ስለሆነ ለትግሉ የማደርገው አስተዋጽኦ አድጓል በማለት ራሱን ያጽናናል። የተሾመ አባት ልጃቸው የታገለ ሳይሆን ለማይሆን ነገር ሲል እየተልከሰከሰ ነው ብለው ስለሚያስቡ ነው ይህንን ሰፈር ውስጥ መልከስከስ ትተህ ስራ ገባ የሚሉት። እርግጥ በእርሳቸው አይፈረድም። ለእርሳቸው ይህ መልከስከስ እንጂ ሌላ ሊሆን አይችልም። ህዝባዊ መንግስት ይቋቋም፣ ፋሺዝም ይውደም፣ የብሔርና ብሔረሰቦች እኩልነት ይረጋገጥ እያሉ የሚታገሉለት ነገር ትርጉሙ ስለማይገባቸው መልከስከስ ነው ቢሉ አይፈረድባቸውም። እንኳን እሳቸው ቀርተው ተሾመም ቢሆን ዲሞክራሲና ህዝባዊ መንግስት ጥሩ ነገር ሳይሆን አይቀርም እያለ ይታገላል እንጂ ምን እንደሆነ ስላለየው ለእርሱም ቢሆን ሙሉ በሙሉ ገብቶታል ብሎ አፍም ሞልቶ ለመናገር የሚቻል አልነበረም። በተለይ ለአባቱ ከጃንሆይ ወዲያ ጥሩ መንግስት ይመጣል ብሎ ለማያስቡ ሰው ህዝባዊ መንግስት ቅብጥር ስሴ መንግስት እያለ ልጃቸው ቢጮህ ሌላ ሳይሆን ፍሬ ከርስኪ የልጅ ጨዋታ ነው። ተሾመ ሁሌ አባቱ ለምን ጃንሆይን እንዲህ አድርገው እንደሚወዷቸው ይገርመዋል። አባቱ ጃንሆይን አንስቶ አይጠግቧቸውም፣ እንዲህ ይወዷቸው እንጂ እንደ ሌላ ተራ ሰው ሁሉ ከእርሳቸው እጅ ቤሳቤስትን አላገኙም። የአንዲት ጋሻ መሬትና ከ200 ካሬ ሜትር የማትበልጥ የከተማ መሬቷን ብትሆን በላባቸው ለፍተውና ጥረው ግረው ያገኙት ነበር። ይሁን እንጂ ሲምሉ እንኳን እመብርሃንን ካላሉ በስተቀር ኃይለ ሥላሴ ይሞቱ ነው የሚሉት። ምናልባት የተሾመ አያት ወይም የእናቱ አባት ቀኝ አዝማች ስለነበሩ በሚስታቸው በኩል ራሳቸውን እንደ ቤተ መንግሥት ልጅ ቆጥረው ሊሆን ይችላል። ሌላው ለአቶ ማስረሻ የማይዋጥላቸው የብሔርና ብሔረሰቦች እኩልነት የሚለው ቃል ነው። አንዳንዴም ይህ አይነት ቃል ከተሾመ አፍ ከወጣ ኤዲያ የማይጥም ነገር አታውራ፣ የአሁንስ የቱ ብሔርን የተጨቆነው ጨቋኙስ ማን ነው በማለት ይከራከራሉ። ስለ ህዝባዊ መንግሥት ሲወራም ይሄ የልጅ ጨዋታ ነው፣ ህዝቡላ እንዴት ሆኖ ነው የሚነግሰው?
ከእንጨት መርጦ ለታቦት ከሰው መርጦ ለሹመት እንደሚባለው ንግስናም ቢሆን እግዚአብሔር ከሰው መርጦ የሚሰጠው ገጸ በረከት ነው። ማንንም ሳይሆን እግዚአብሔር የመረጠው ብቻ ነው የሚነግሰው። እግዚአብሔር ያልመረጠውን ለማንገስ ኮን የምትታገሉት የባሰ ጣጣ ውስጥ ተከቱን እንደሆነ እንጂ ምንም የተሻለ ነገር አታመጡልንም። አሁን ደግሞ ህዝቡን እናነክሳለን ይያላችሁ ታወራላችሁ። መቼም አንድ ቆጥ ላይ አንድ አውራ ዶሮ እንጂ ከአንድ በላይ አውራ ዶሮ ሲሰፈር ታይቶም ተሰምቶም አይታወቅ እያሉ ይሳለቃሉ። እርግጥ የተሾመ አባስ ጃኖይን ውደዱ እንጂ ደርግን አምርሮ ይጣላሉ። ከአየር መንገድ ቁጠባ ማህበር ተበድረው የሰሩትን ቤት ደርግ ደርሶ እሳቸው እዳውን እየገፈገፉ ስለነበርና ጥሮታ ሲወጡ ዓለም ዋለው ያሉትን አንድ ጋሻ መሬት ስለወሰደባቸው ስለሱ ሲነሳ ያንገፈግፋቸዋል። ሌላው ቀርቶ በብድር የሰሩት ቤት ሆኖ ይያለ ደሞዝ ከ250 ብር በላይ ነው በሚል ሰበብ ያብል እንኳን እንዳይገኙ ተከልክሏል። በዚህም የተነሳ ማታ ሲተኙና ጧት ሲነሱም ደርጎችን አምላክ ጠራርጎ እንዲያጠፋቸው ይጸልያሉ። በሰሜን በኩልም ንጉስ ይመጣል የሚለውን አፈታሪክን ይዘውም በናፍቆት በሰሜን በኩል የሚመጣው ንጉስ ይጠባበቃሉ። ይሁን እንጂ የነተሾመ ትግል ይህ ጧትና ማታ የሚጸልዩበትን የዘወትር ምኞታቸውን ይሳካል ብለው አስበው አይቆም። እንዲሁም የወጣቶቹ ግርግር ከዚህ በፊት ጃኖይን አውርዶ ጣጣ ውስጥ የከተታቸው አንሶ አሁን ደግሞ የበለጠ ጣጣ የሚያመጣ ያው የተለመደ የልጅ ጨዋታ አድርገው ነው የሚመለከቱት። ልጅ ያቦካው ለራት አይበቃም የዘወትር ምሳሌያዊ አነጋገራቸው ነው። ለዚህም ነው ነተሾመ ገንዘባቸውንና ቦርቆ ያልጠገበው ህይወታቸውን ጭምር መስዋዕት ለማድረግ ሳይሳሱ ቀንና ሌሊት የሚታገሉለት ዓላማ ለሳቸው መልከስከስ ሆኖ ቢታያቸው የማይገርመው። ያባቱ ብቻ ሳይሆን አንዳንድ ግለሰቦችም እነተሾመ ለዓላማቸው ሲሉ የሚታገሉ ሳይሆን ገንዘብ እየተከፈላቸው የሚሰሩ አድርገው ነው የሚመለከቱት። እርግጥ ከድርጅቱ ውጭ ያለ ሰው ይህንን ቢያስብ አይደንቅም። እየተከፈለው ለመዋጋት የሚያፈገፍግ ወታደር ባለበት ሀገር ውስጥ ምንም ላያገኝ ገንዘቡን እየከፈለ ሞትን ሳይፈራ ሰው እንዴት ያለ አንድ ነገር እንዲህ በቆራጥነት ይታገላል ብሎ ያስብ። ተሾመ ካልጋው እንደተነሳ የተጨናበሰ አይኑን እያሻሸ ወደ ውጭ ወጣ። እንደተለመደው የቦሌ አየር አሁንም እንደቀዘቀዘ ነው። ነፋሱም ቅዝቃዜውን አዝሎ የየሰውን ፊት እየገረፈ ከነሱ ፊት ላይ ሙቀቱን እያነሳ በመትኩ ቅዝቃዜውን እያራገፈባቸው ያልፋል። ተሾመን ከእንቅልፉ የቀሰቀሰው አንድ ቦይንግ አውሮፕላን ከፊት ለፊቱ ካለው አስፓልት ላይ ቆሞ ሞተሩን እያቀዘቀዘ ነበር። ቀስ በቀስ የአውሮፕላኑ ድምፅ እየቀነሰና ከፊት ለፊቱ የሚሽከረከረው የሞተር መግዘፊያ ፍጥነቱን እየቀነሰ ሲሄድ ተሽከርካሪው ምላጭነቱ እየለየ መጣ። ተሾመ ከመንገዱ ዳርቻ ላይ ባሉት የቆሙ የብረት ፖሎች ላይ ወደ ተንጠለጠሉት ማንቆርቆሪያዎች በመሄድ ኩባያ አንስቶ ወተት ቀድቶ እየጠጣ ወደ ቆሞ ቦይንግ አውሮፕላን አመራ። መንገደኞች ወርደው እንዳለቁ የጽዳት ሰራተኞች ሲገቡ ተከትሎ በመግባት ከመንገደኞች ተርፎ ከተቀመጡና ትኩስነታቸው ካልጠፉ ምግቦች ውስጥ የዶሮ አርስቶ፣ ዳቦ፣ ማርማራታና ቅቤ ከፍሪጅ ውስጥ አውጥቶ መመገብ ጀመረ። ለተሾመ ይህ ምግብ ያደገበት ምግብ ነው ማለት ይቻላል። አባቱ አልፎ አልፎ ለራሳቸው ከሚመገቡት ምግብ ውስጥ እየያዙለት ስለሚመጡ ጣሙን ተለማምዶታል። ከዚህ ውጭ አባትየው ተሾመ ሕፃን ልጅ እያለ እሳቸው ባይበሉም ያጠነክረዋል በማለት ዘወትር ያሳማ ስጋ ወይም ሞርቶሬላ ይዘሉለት ይመጡ ስለነበር ተሾመና ሞርቶሬላ አብረው አደግናቸው ማለት ይቻላል። አውሮፕላኑ የመንገደኞች አውሮፕላን ስለነበር እታች ወዱ ውስጥ ባለው መያዣ ውስጥ ያሉትን ሻንጣዎች ለማውረድ ወደዚያው አመራ። ከጓደኞቹ ጋር ሰላምታ ከተለዋወጠ በኋላ ሻንጣውን እየተጋገዙ በመውጣት ጋሪው ላይ መጫን ጀመሩ። ተሾመና ጓደኞቹ ሻንጣ እያወረዱ ጋሪ ላይ መጫንን የደረቅ ጣቢያ ስራ እያሉ ነው የሚጠሩት። እነሱ ከሚሰሩ ስራ ጋር ሲወዳደር እነ ተሾመ የጫኑትን ሻንጣ ከጋሪው ላይ እያወረዱ ታክሲ ላይ የሚጭኑ ሰዎች የሚያገኙት ጉርሻ በእጅጉ የተሻለ ነው። በተለይ ከአረብ ሀገሮች የሚመጡ መንገደኞች ለዚህ ስራ በዶላር የሚሰጣቸው ጉርሻ ያሽራል። ሌሊት ላይ እነሱ በማይኖሩበት ሰዓት ከአውሮፕላን ውስጥ ያወጡትን ሻንጣ ታክሲ ድረስ በመውሰድ ሲጭኑ የሚያገኙት ጉርሻ በትርፍ ሰዓት ክፍያው ላይ ሲጨመርበት ጮቤ ያስረግጣል። አልፎ አልፎ የተለያዩ አልባሳትና ሲጋራ ይዘው የሚመጡት የጭነት አውሮፕላኖች ሲመጡ ብዙውን ጊዜ የማሸጊያ ሳጥናቸው ተሰብሮ ነው የሚመጣው። መጀመሪያ የሚጫንበት ቦታ ላይ የሚሰሩ የእነሱ ቢጤ ሰራተኞች ሳጥኑን ሰብረው ድርሻቸውን ከወሰዱ በኋላ ነው የሚልኩት። እነ ተሾመ ጋር ሲደርስ ደግሞ ሰራተኞች ድርሻቸውን በተራቸው ይወስዳሉ። ተሾመ ግን አባቱ እዚያ ስለሚሰሩና ጥሩ ስም ስላላቸው በዚህ ተራ ወንጀል ተይዞ እንዳይወቀስባቸው በመፍራት በዚህ አይነቱ ድርጊት ውስጥ አይሳተፍም። የሚገርመው ግን ሁሉም ሰራተኞች ከላይ ላይ የተቻላቸውን ያህል ቢያነሱለትም ነጋዴዎቹ ግን አንድም ቀን ጎደለብኝ ብለው ቅሬታ ሲያሰሙ አይታይም።
ሰራተኞች ለዚህ እንደ ምክንያት የሚያስቀምጡት የሚጫነው በክብደት ተመዝኖ ስለሆነና ብዙውን ጊዜም ከጭነት ወኪሎች ጋር ተመሳጥረው ክብደቱን አሳንሰው ስለሚያስመዘግቡ ነው ይባላል። በዚህም የተነሳ ባለቤቶቹ ተሰርቀያለሁ ብለው ቅሬታ ቢያቀርቡ እንደገና እንዲመዘን ማድረግ ስለሆነና ውጤቱም ያሳጉርጓሪ ዘንድ ያወጣል የሚሉት አይነት እንደሚሆን አሰምረው ስለሚያውቁ የባሰ ችግር ውስጥ ላለመግባት በማለት ዝምታን ይመርጣሉ እየተባለ ይወራል። ወዳራሳ ተካባቢ ተሾመና ጓደኞቹ ሌላ የሚያርፍ አውሮፕላን ካለ በማለት እየተጠባበቁ በነበረበት ሰዓት የሆነ መልእክት ተላልፎ ኖሮ ሰራተኛው ሁሉ ከቢሮ እየወጣ የአየር ማረፊያ ሜዳ ላይ ተኮለኮለ። ትንሽ ቆየት ብሎ አንድ የአየር ኃይል መኮንን ይዛ የመጣች ጂፕ መኪና እነ ተሾመ አጠገብ መጣቆመች። ተሾመ በነገሩ ግራ በመጋባት ቆመው ወደሚጠባበቁት ሰራተኞች በመሄድ ለምን እንደተሰበሰቡ ሲጠይቅ አንዱ ራሽያኖች ሲገጣጥሟቸው የነበሩ ሚጎችን ገጣጥሞ ስለጠነቀቁ የሙከራ በረራ ሊያደርጉ ነው ያለው። እንዳለውም ትንሽ ቆየት ብሎ የራሽያ ፓይለቶች ሙሉ የመኮንን ልብሳቸውን እንደለበሱ በጂፕ መኪና ወደ ላጋር የአውሮፕላን ጋራዥ አመሩ። ወዲያው ከጋራዥ ውስጥ ሲገጣጠሙ የነበሩ አራት ሚግ ጀቶች በትናንሾቹ አውሮፕላን ጎታች መኪኖች እየተጎተቱ በየተራ ወጡ። እነዚህ ሚግ አውሮፕላኖች የመጡት ከአንድ ወር በፊት ባንቶኖቭ አውሮፕላን ተጭነው ነበር። እያንዳንዱ የጀት ክፍል ተገነጣጥሎ የመጣ ሲሆን ከአውሮፕላን ውስጥ ያወረዷቸው ተሾመና ጓደኞቹ ነበሩ። ከአውሮፕላኑ ጣሪያ ላይ ተወጥሮ በተዘረጋ ሽቦ ላይ በሚንቀሳቀስ ፑሊ አማካኝነት የአውሮፕላኑ ክፍሎች በየተራ እየተንጠለጠሉና እየተንሸራተቱ በመኪና ላይ ሲጫኑ በተገቢው ቦታ ላይና በሚፈለገው መልኩ እንዲቀመጡ ለማድረግ ግራና ቀኝ ደግፈው የሚያስቀምጧቸው ተሾመና ጓደኞቹ ነበሩ። የዚያን ቀን ይህንን ተግባር አከናውነው እንደጨረሱ በመሃል አንድ የሚያስቅ ነገር ተፈጥሮ ነበር። ነገሩ እንዲህ ነው። ስራቸውን ጨርሰው ስራቸውን አከናውነው ከጨረሱ በኋላ ሌሎች አውሮፕላኖች ላይ እንደለመዱት የሚበላ ወይም የሚጠጣ ነገር ካለ በማለት አውሮፕላን ውስጥ ምግብና መጠጥ ፍለጋ ይጀምራሉ። ጥግ መሬት ላይ ከተቀመጡ ሁለት በሆነ ነገር ከተሞሉ ጠርሙሶች ውጪ የሚበላ ነገር አላገኙም። ድካሙ ቢለን እንጂ ድሮስ ከራሽያ ምን ይገኛል እየተባባሉ በመመለስ ላይ ያሉ አንድ ጓደኛቸው ይህ መሬት ላይ የተቀመጠው ቮድካ ሳይሆን አይቀርም ለምን አንወስደውም ይላል። ሌላኛው ጓደኛቸው የማ ቮድካ ሊሆን አይችልም፣ ቮድካ እንደ አረቄ ቀለሙ ነጭ ነው ሲሉ ሰምቻለሁ፣ ይልቅ የራሽያ ውስኪ ሊሆን ይችላል አለ። በዚህ ጊዜ ሌላኛው ጓደኛቸው ከዚህ ሁሉ ለምን አንቀምሱም በማለት የታሸገበትን ቆርኪ ባፉ ከፍቶ አንድ ይጎነጫል። ብዙም ሳይቆይ እየተፋና ጣቱን አፉ ውስጥ ከቶ የገባውን ለማስወጣት እየታገለ ወደ ጓደኞቹ ጋር ይመጣል። እነ ተሾመ ግራ ተጋብተው ምንድነው ምን ሆንክ ብለው ሲጠይቁት ሽንት ሳይሆን አይቀርም ማለታቸው ሁሉም በሳቅ ፈነዱ። አውሮፕላን ውስጥ ምንም ሽንት ቤት የሚባል ነገር ስላልነበረ ራሽያኖች መንገድ ላይ ተቸግረው በጠርሙስ ውስጥ ሽንተው በቆርኪ እንደከደኑት ገባቸው። በዚህ ቅስፈት ውስጥ ራሽያኖች ወደ እነሱ እየመጡ ስለነበር ሀገራቸውንና ራሳቸውን እንዳያዋረዱ በማለት ሳቃቸውን አፍነው ከአውሮፕላን ወጥተው ሄዱ። የዚያን ቀን ያጓደኛቸው ቀኑን በሙሉ ሲተፋ እነሱም ቀኑን በሙሉ ይህንኑ እያነሱ ሲስቁ አሉ። አውሮፕላኖቹ ተስተካክለው መቆሚያቸውን እንዳዩ ፓይለቶቹ ጀቶችን ለማብረር ወደ ውስጥ ገቡ። ሚጎች መንደርደሪያ ሜዳ መሃል ላይ ቆመው ሲታዩ ከፊት ለፊታቸው ሹል ሆነው ወደ መሬት በመጠኑ ጎንበስ ያሉ ስለሆኑ ከመሬት ላይ ጥሬ ለማንሳት መንቆራቸውን ወደ ታች ያደረጉ ትላልቅ አሞሮችን ይመስሉ ነበር። የሚጎቹ ቀለም ወታደሮች እንደሚለብሱት ዩኒፎርም አመዳምና አፈራማ ቀለም የተቀቡ ዥንጉርጉር ነበሩ። እነዚህ ጀቶችን የገጣጠሟቸው ራሳቸው ራሽያኖቹ ሲሆኑ የጋራዡ የተወሰነ ክፍል በገመድ ተከልሎ አንድም ኢትዮጵያዊ ወደዚያ ቦታ ዝር እንዳይል ተከልሎ ነበር። ይህንን ያዩ አንዳንድ የአየር መንገዱ ሰራተኞች ራሽያኖቹ እውቀታቸውን ወደ ኢትዮጵያውያኑ ላለማስተላለፍ የሚያደርጉት መስሎ ስለተሰማቸው እነዚህ ኢምፔሪያሊስቶች ይማሩን ማለታቸው አልቀረም። ሌሎቹ ደግሞ እንዴት በቀው የተጠናከረው እውቀታቸውን ላለማስተላለፍ ሳይሆን ደርግ ራሱ ጸረ አብዮተኞች ተደባልቀው ገብተው ጀቶቹን አንድ ነገር እንዳያደርጓቸው ፈርቶ ስለከለከለ ነው ብለው ያወሩ ነበር። አውሮፕላኖቹ የቆሙት ቦታ ላይ ሞተሮቻቸውን ሲያሟሙቁ ቆይተው በከፍተኛ ፍጥነት እየበረሩ ሲነሱ ድምጻቸው አካባቢውን ቀውጢ ከማድረጉም በላይ ቤቶቹ ሳይቀር ተንቀጠቀጡ። ቀስ በቀስ ወደ ላይ እየወጡ ከአይን እየተሰወሩ ሄዱ። በማሉ ሳይታሰብ ያንን አስፈሪ ድምጻቸውን እያሰሙ ወደ አውሮፕላኑ ማረፊያ ሜዳ ቀጥ ብለው ቁልቁል ወደ ታች ሲመጡ አብዛኞቹ ሰራተኞች ያልጠበቁት ነገር ስለነበር በድምጻቸው ተረብሸው የቆሙበት ደርቀው ቀሩ። የአንዳንዶች ደግሞ መሮጥ ጀምረው ሁሉም መቆሙን ሲያዩ ተመልሰው መጡ።
ጄቶቹ ቁልቁል እየመጡ መሬት ለመንካት ትንሽ ሲቀራቸው ቀኝ ኋላ በመዞር በመጥበት ሁኔታ ቀጥ ብለው ወደ ሰማይ መውጣት ጀመሩ። ተሰብስቦ የነበረው ሰው ሁሉ ባየው ነገር በመደነቅ አጨበጨበላቸው። በዚህ ሳያበቁ ቀጥ ብለው ወደ ላይ ከወጡ በኋላ ልክ ተመተው በመውደቅ ላይ ያሉ በሚመስል መልኩ እየተገለባበጡ ወደ መሬት መምጣት ጀመሩ። መሬት ለመንካት ትንሽ ሲቀራቸውም ታጥፈው እንደገና ቀጥ ብለው ወደ ላይ መውጣት ጀመሩ። አሁንም ተመልካቹ አጨበጨበላቸው። ከነተሾማ አጠገብ የነበረው የአየር ኃይል መኮንን ባየው ነገር በመደነቅና በመኩራራት አጠገቡ ለነበረው ሰው ያያቸዋቸው ሚጎቹ ወደ ታይ ሲመጡ ከፊት ለፊታቸው ላይ በታጠቁ መትረየስ እየተኮሱ ይወርዳሉ። ታጥፈው ወደ ላይ ሲወጡ ደግሞ ቦምብ በቂጣቸው በኩል እየጣሉ ይበራሉ ያለ ቀጠለ። ይብላኝ እንጂ ለነዚህ አሜሪካኖች እነሱ ቢከለክሉንም እኛ የተሻሉ ጀቶችን ራሽያ ሸጣልናለች። እኛ ብዙ ቢውሉልንም አንቀርባቸውም እንጂ ራሽያኖች ለኛ የክፉ ቀን ደራሽ ናቸው። በጣሊያን ወረራ ጊዜ እንግሊዞችና ጀርመኖች ከጣሊያን ጎን ቆመው ወራሪውን ሲደግፉ ራሽያኖችና ፈረንሳዮች ናቸው ወራሪውን ተቃውመው ከኛ ጎን የቆሙት። በኋላም የራሽያ ቀይ መስቀል በአድዋ ጦርነት የቆሰሉትን ሲያክም ነበር። የኃይለ ሥላሴ መንግሥት ግን ይህንን ሁሉ ውለታቸውን ትቶ የተሻከረው ከጠላቶቻቸው ጋር ነበር። ይኸው ዛሬም ራሽያኖች ዳግም ከጎናችን ናቸው። በእርዳታ የሰጡ ሚግ በዓለም ላይ አለ የሚባል ቴክኖሎጂ የሚጠቀም ዘመናዊ ጀት ነው። አሜሪካኖች ኤፍ 15 አውሮፕላኖች የመተጣጠፍ ችሎታቸው ካልሆነ በስተቀር በፍጥነት ከሆነ ከሚግ ጋር አይስተካከሉም ያለ ይህንን እየተናገረ እያለ ጀቶቹ ጎን ለጎን ተጠጋግተው በመብረር ተመሳሳይ የሆኑ ትርኢቶችን በሰማይ ላይ እየሰሩ አሳዩ። አንድ የተበታተነው ከያሉበት መጥተው ተጠጋግተው በሰልፍ ሲያልፉ ትንሽ ቆየት ብለው ደግሞ ወደ ተለያየ አቅጣጫ ተመልሰው ይበተናሉ። ትርኢቱ አልቆ ጀቶች በየተራ መውረድ ጀመሩ። በዚህ ፍጥነት በማረፊያ ሜዳው ላይ ሲበሩ የበረራ ሜዳ የሚበቃቸው አይመስልም ነበር። ይሁን እንጂ የሜዳውን ሲሶ እንኳ ሳያጋምሱ ከኋላቸው ፓራሹት በመዘርጋት በትንሽ ተንደርደው ቆሙ። ተመልካቹ ሁሉ እንደ በፊቱ ሙቅ አድርጎ አጨበጨበላቸው። ጀቶቹ በየተራ መጥተው ቆመው እንደጨረሱ ተሾመ ወደ ህሊናው ሲመለስ እያጨበጨበበት የነበረው እጁን ተመልክቶ ዘገነነው። ግን ለምን አጨበጨብኩ? ምንስ እንዲህ የሚያስጨበጭብ ነገር ተገኘ? የደርግ መኮንኑ ቢያጨበጭብና ቢኩራራ ይገባዋል። እነዚያ እንቅልፍ የነሱትን ጸረ አብዮተኞች ዶግ አመድ አድርጎ እፎይ ሲል ታይቶት ይሆናል። የሚገርመው የኔ ነው፣ ይህ ሁሉ ድግስ የእኛን ጓዶች ለመጨፍጨፍ መሆኑ መገንዘብ እየቻልኩ በስሜት ተነሳስቼ ከእሱ ጋር ማጨብጨቤ ምን ይባላል? በጸጸት ተሞላ። ቀኑን በሙሉ በአየር መንገዱ ሠራተኞች ዘንድ ወሬ ሁሉ ስለሚጎቹ ነበር። ከኤፍ 15 ጋር እየተወዳደረ የእነሱ ተሽሎ መገኘት እየተወደሰ ሲወራው አለ። ከዚህ በኋላማ ጸረ ሕዝቦችና ጸረ አብዮተኞች በሙሉ አለቀላቸው ተብሎ ተዘመረ። ለተሾመና መሰሎቹ ደግሞ ቀኑ የበስጭት ቀን ሆኖ አለፈ። ይህንን ሥርዓት ለመጣል እነሱ ከስር ሲገዘግዙ፣ ራሽያኖች በተቃራኒው ሥርዓቱን አጠናክረው ለማቆም ቅስት ይቀስታሉ። ማታ ላይም ቢሆን ቀን የጀመረው ጥይት የማጓጓዝ ሥራው እስከ ምሽት 4 ሰዓት ድረስ ስለቀጠለ ተሾመ ሲሥራ መሸ። ይሁን እንጂ ከዚያ በኋላ የሚመጣ አውሮፕላን ስላልነበረ ልብሱን ለዋውጦ ወደ ቤቱ ለመሄድ ሰርቪስ መኪና ውስጥ ገባ። ቅሌት። ይህ የቀበሌ 39 እስር ቤት የስቃይና የግፍ ግቢ ነው። እንዲያውም ግቢውን የስቃይ አይነቶች ለኤግዚቢሽን የሚቀርቡበት ቦታ ነው ማለት ሳይቀል አይቀርም። በዚህ ግቢ ውስጥ ከተፈጸሙ ጭካኔዎች ውስጥ በአይነቱ ተወዳዳሪ የሌለውና በሁሉም እስረኛ ዘንድ የማይረሳው የጭካኔ ድርጊት በአንድ እናት ላይ የተፈጸመ ነው። እኚህ እናት ሶስት ቆራጥና ታጋይ ሴቶችን ያፈሩ ነበሩ። ሶስቱም ልጆቻቸው የኢህአፓ አባል የነበሩና በደርጎች በጥብቅ የሚፈለጉ ነበሩ። በመጨረሻም የእኚሁ እናት ሁለት ልጆች ተይዘው በዚሁ እስር ቤት ውስጥ ዘግናኝ በሆነ መንገድ ተገርፈው የተገደሉ ሲሆን፣ ሌላዋ ሶስተኛ ልጃቸው ደግሞ መንገድ ላይ ስትሄድ ተይዛ በጥይት ተደብድባ ተገድላለች። እነዚህ ለጭካኔ የፈጠራቸው ግፈኞች የእኚህን እናት ሶስት ልጆች መግደል አልበቃ ብሏቸው በመጨረሻ እናትየው ራሳቸውን ያስራሉ። ግፋቸው በማሰር ብቻ ሳያበቃ ምስኪኗን እናት ማታ ላይ ሊገርፉ ይወስዳሉ። ግርፊያው ሲጀመር እኚህ ምስኪንና ስቃዩን የሚቋቋሙት አይነት አልሆነም። የሚገርመው ደግሞ ከነዚያ ገራፊዎች ውስጥ አንዱ ልጆቻቸውን ሁሉ በየተራ እያደነና እየያዘ እንዲገደሉ ያደረገ ጎረቤታቸው መሆኑ ነበር። ምንም እንኳን ይህንን ድርጊቱን የሚያውቁ ቢሆንም ጭንቅ ሲበዛባቸው ምናልባት ልቡ ራርቶ በተወኝ ከማለት ኧረ ተሰማ ስለ እግዚአብሔር ብለህ ተወኝ፣ ኧረ ስለማ ብርሃን በምን ጥፋቴ እንዴት አሰቃይኛለህ፣ ኧረ ስላለህ እያሉ እያለቀሱ መማፀን ይጀምራሉ።
በወቅቱ የእኚህ እናትን የስቃይ ድምፅ ተማጽኖ መስማት ማንንም ከእናት ለተገኘ ሰው አንጀትን የሚያንሰፈስፍ ነበር። በዚህም የተነሳ የእናትየው የስቃይ ጩኸትና ልመናን እየሰማ የነበረ እስረኛ በሙሉ ከሌላው ቀን በተለየ መልኩ ከልቡ አዘነ። ለገራፊዎቹ ግን ይህ ከሌላው ጊዜ የተለየ ምንም አዲስ ነገር ስላልነበረው ልባቸው ምንም ሳይራራ እስከሚበቃቸው ድረስ ገርፈው በመጨረሻ ለቀቋቸው። ሌላው አንድ እናት በስተርጅና የወለዱትና ጥላዬ እያሉ የሚጠሩት የ16 ዓመት ታዳጊ ወጣት ልጅ ነበራቸው። ልጁን ሊይዙት የሄዱት አብዮት ጥበቃዎች ሊያገኙ ስላልቻሉ በምትኩ እናትየውን ይዘው ይመጣሉ። ልጃቸው እስካልመጣ ድረስ ሳይፈቱም ተብሎ ለሳምንታት ይታሰራሉ። እናትየው በእድሜ የገፉ ስለነበሩ እስር ቤት ውስጥ አንድ ነገር እንዳይሆኑብን በማለት እህቶቻቸው ይጨነቃሉ። ይህንን የሚያውቅ የእስር ቤቱ መርማሪ እህትየውን አስጠርቶ ልጁን ካላመጡ እህታቸው እንደማይፈቱና ልጁን ካመጡ ግን እንደሚለቃቸው እንዲሁም ልጁንም ለተወሰነ ጊዜ አስሮና አስተምሮ እንደሚፈታ ይነግራቸዋል። ምስኪኗ እህት እውነት መስሏቸው ልጁን ከተደበቀበት ቦታ አምጥተው ይሰጣሉ። ጥላዬ ወደ እስር ቤት እየገባ እያለ እናትየው ኮተታቸውን በፌስታል ይዘው ሲወጡ መሀል መንገድ ላይ ይተያያሉ። ልጃቸውን ሲያዩት አላስችል ብሏቸው እንባቸው በጉንጫቸው ላይ እየወረደ ሊስሙት ወደ እሱ ሲሄድ አብዮት ጥበቃው እንዳይገናኙ በማለት እየገፈተረ ይዟቸው ይወጣል። ምስኪንና ጧት ላይ ቁርስ ይዘው ሲመጡ የሚቀበላቸው ያጣሉ። ግራ ይጋባሉ። እሳቸው ድሮ የሚያውቁትን የተናገሩት ከሚጠፋ የወለዱት ይጥፋ የሚለውን ተረት ይዘው የደርግ ካድሬዎች አንድ ቀን ቃል እንደገቡት ልጄን ይፈቱልኛል ብለው ተስፋ አድርጓል። ነገር ግን በዚያች ወቅት በሰላም አምጥተው ያስረከቡትና ከነገ ዛሬ ይፈታል እያሉ የሚጠብቁት ልጃቸው ሬሳ መንገድ ላይ ተጥሎ ነበር። ከነገ ዛሬ ይፈታል እያሉ የሚጠብቁት ልጃቸው ሬሳ መንገድ ላይ ተጥሎ ነበር። ያ አንድ ቀን ተፈቶ አይኑን አይዋለው የሚሉት ልጃቸው እሳቸው በራፍ ላይ ቁርሱን ይዘው ቢጠብቁትም እሱ ግን ባላሰቡትና ባልጠበቁት ሁኔታ ለዘላለሙ ሳይሰናበታቸው ጥሏቸው ይሄዳል። እንዲህ ነው ቃል ኪዳን መጠበቅ። አንዴ ደግሞ እዚህ ግቢ ውስጥ እያሱ እየተባለ በሚጠራው ስፖርተኛና በሌሎች ሰዎች ላይ የተፈጸመው ድርጊት በጣም የሚገርምና የሚዘገንን ነበር። ተሾመ ኢህአፓ ከመሆኑ በፊት ዘወትር ወወክማ ወይም ወጣት ወንዶች ክርስቲያናዊ ማህበር እየተባለ ከሚጠራው የስፖርት ማዘውተሪያ ስፍራ ጠፍቶ አያውቅም። በዚያን ወቅት እያሱ ከሚባለው ልጅ ጋር ይተዋወቁ ነበር። እያሱ በጠረጴዛ ቴኒስ ከኢትዮጵያ በአንደኝነት ደረጃ ስሙ የሚጠራ ጓድ ነበር። እነ ተሾመ ኢህአፓን ከተቀላቀሉ በኋላ እንደ ትምህርቱ ሁሉ ስፖርት ከድል በኋላ ብለው ወወክማን እርግፍ አድርገው ሲተዉ፣ እያሱ ግን እስከ መጨረሻው ድረስ ከወክማ ሳይጠፋ ኢትዮጵያን በጠረጴዛ ቴኒስ እየወከለ ይጫወት ነበር። ይሁን እንጂ በመሃሉ ተጠቁሞበት ተያዘና እነ ተሾመ ጋር ተቀላቀለ። የተያዘውም የኢህአፓ ስኳድ ተብሎ ነበር። እዚያ ወወክማ ኮርኔስ ውስጥ የደበቀው መሳሪያም ተያዘ ተብሎም ተወራ። የስፖርት ቤተሰብ እሱ እንዳይሞት ጥያቄ ቢያቀርብም ተቀባይነት ሳያገኝ ቀረ። የዚህ ምርጥ ስፖርተኛ አሟሟት ራሱ አነጋጋሪ ነበር። ካድሬዎቹ ከስፖርት ቤተሰቡ እያሱን እንዳይገድሉት ግፊት እየተደረገባቸው ባለበት ሁኔታ ላይ እያለ ቀይ ሽብር እንዳይካሄድ የሚል ውሳኔ ከመንግስት ይተላለፋል። ነገር ግን የመጣው ቢመጣ እሱን ሳይገድሉ መተው አልፈለጉምና ምክንያት መፈለግ ያዙ። ታዲያ እንዴ ካድሬዎቹ ባልጠበቁት ምክንያት እርስ በርሳቸው ይጣሉና አንድ ጓዳቸውን ያስራሉ። ጥሉ የመረረ ኖሮ ጨፌ ሜዳ እየተባለ በሚጠራ ቦታ ላይ ህዝቡ እንዲሰበሰብ ይደረጋል። ከዚያም መጀመሪያ ይህንኑ ጓዳቸውን አስረው መድረኩ ላይ ካወጡ በኋላ ይህ ሰው የእኛ ድርጅት አባል ሆኖ ከሥነ ምግባር ውጭ በመሆኑ የታሰሩና በመንግሥት ከለላ ስር ያሉ ልጆቻችሁን ደፍሯል፣ ስለዚህም እናንተ ራሳችሁ ፍርዱን እንድትሰጡ እንፈልጋለን ካሉ በኋላ ተደፍሯል የተባሉ ልጃገረድ እስረኞች ይህንኑ ምስክርነታቸውን እንዲሰጡ ያደርጋሉ። የሚገርመው ሴቶቹን ከደፈራቸው ውስጥ ከፊሎቹ ራሳቸው ከሳሾቹ የነበሩ ሲሆን ያልተደፈሩ ሴቶች ጭምርም ተጠርተው መስክሩ የተባሉትን መስክረዋል። ካድሬዎቹ የራሳቸውን ጓድ ወንጀል ካሰሙ በኋላ ያቀረቧቸው እያሱንና ሌላ የኢህአፓ ስኳድ ነው የተባለ ከሌላ ከፍተኛ የመጣና ጀርባው በከሰል ጭስ የተለበለበ እስኪመስል ድረስ የተገረፈ ጓድን ነበር። የእነዚህ ወንጀል ከተዘረዘረ በኋላ የነበረው የፍርድ ሂደት እጅግ አሳዛኝ ነበር። ሦስቱም ግለሰቦች መድረክ ላይ እጃቸው የኋላ እንደታሰረ እንዲቆሙ ከተደረገ በኋላ መድረኩን ሲመራ የነበረው ጓድሬ ይህ ልጆቻችሁን የደፈረ ግለሰብ ላይ ምን ትፈርዳላችሁ? ብሎ ሲጠይቅ እስር ቤት ውስጥ በሚፈጸመው ኢሰብአዊ ድርጊት የተቆጣ ህዝብ በአንድ ድምፅ ሞት በማለት ይፈርዳል። እነሱም የፈለጉት ይህንኑ ነበርና ወዲያው እስረኞቹን በመኪና ውስጥ አስገብተው ይከንፋሉ። ትንሽ ቆይቶም የተኩስ ድምፅ ይሰማል። ስብሰባው እንዳለቀ ህዝቡ ሰላም ነው ብሎ ወደ ቤቱ ጉዞ ይጀምራል። ነገር ግን በየመንገዱ ላይ አለፍ አለፍ ብሎ የእስረኞች ሬሳ ተጋድሞ ነበር። ይህንን ሲያይ ሁሉም ክፉኛ ደነገጠ። የደነገጡት ያለ ምክንያት አልነበረም።
አንደኛ እንዲህ በጠራራ ፀሐይ ሰው ይገደላል ብሎ ማንንም የጠበቀ አልነበረም። በሌላ በኩል ደግሞ ህዝቡ ወንጀላቸው ሲነገር የሰማ ቢሆንም በሁለቱ የሐፓ ባላት ላይ ሞት እንዲፈረድ አልጠየቀም አልፈረደምም ነበርና ህዝቡ የፈለገውን ያህል ይደንግጥ እንጂ እጁ በደም እንደተነከረ የገባቸው ከድሮች በደም እንዲዘፈቀበት በማሰብ ሳይሆን አይቀርም ሬሳውን ከቦ እየዞረ አቤት አቤት ደስ ማለቱ በቀይ ሽብር መምታቱ እያለ እንዲያዜማ አደረጉት። የካድሬዎቹ ዋና አላማ ቀይ ሽብር ከቆመ በኋላ እንዴት ገደላችሁ ቢባሉ ህዝቡ ስለፈረደ ነው ለማለት ነበርና ይህንኑ አስቀቃቂ በሆነ መንገድ አከናወኑት። የህነት ግፍ በዚህ ሁኔታ ውስጥ የሁሉ ጊዜ የተለመደ ተግባር ሆኖ እየቀጠለ ነው። መቼ እንደሚቆም ማንንም የሚያውቅ የለም። ምናልባት የግራፊዎቹ እጅ ዝሎ መግረፍ ያቀታቸው አሊያም ያሰሯቸውን ገድለው ሲጨርሱ ሊሆን ይችላል። እስከዚያው ግን እነሱ እየገረፉና እየገደሉ እስረኛውም እየተገረፈና እየሞተ ህይወት ውደቷን ተቀጥላለች። ከነዚህ አይነት የስቃይ ቀኖች ውስጥ አንዱ ደግሞ የዛሬ ቀን ነው። ማታ ላይ የሴቶች እስር ቤት ውስጥ ማርቆስ ሲገባ ሁሉም እስረኞች በድንጋጤ ክው ብለው ቀሩ። አይኑን አጉረጥርጦ ግራ ቀኝ ሲያማትር ማንን ወስዶ ሊገርፍ ወይም ሊገድል ይሆን በማለት ሁሉም መጨነቅ ጀመሩ። ፊቱን ወዳዞረበት አቅጣጫ ያሉ እስረኞች አንገታቸውን አቀርቅረው ከይተው ለመሰወር ተመኙ። በዚህ ወቅት ጣውላው ተከፍቶ ቢወጣቸው ደስ ባላቸው ነበር። ግን ነገሩ ግመል ሰርቆ ተጎንብሶ አይነት ነበር። እሱ መጀመሪያውኑ ማንም ወሰድ እንዳለበት ወስኖ ስለመጣ በማቀርቀር ማምለጥ የሚቻላል ነበርም። ፍቅርተ ጋር ሲደርስ ኮስተር ብሎ "ነ ያንቺ ትክቴ" ያለ። ፍቅርተ በድንጋጤ "እኔ ነው?" ያለች። "ያው አንቺን ነው" ብሎ ራመድ ራመድ እያለ ወጣ። ፍቅርተ አማራጭ አልነበራትም ከተቀመጠችበት ብድግ አለች። ይህ ጨካኝ ሰው ባለፈው ያደረገው አልበቃ ብሎት አሁን በድጋሚ ሊወስዳት ሲመጣ ከበፊቱ የከፋ ጭካኔ ሊፈጽምባት እንደሆነ ስላወቀች ከፍተኛ ፍርሃት ሰፈነባት። ለመቆም ስትሞክርም እግሯ መንቀጥቀጥ ጀመረ። ግን ጓዶቿ ፊት መንቀጥቀጥ እንደሌለባት ወስና ራሷን ተቆጣጥራ ራመድ ራመድ እያለች ተከተለችው። ይዟት የገባው የምታውቀው የመርመራ ክፍል ሳይሆን ቢሮ ውስጥ ነበር። መጀመሪያ ስትመጣ ያው እንደለመዱት እየገረፉና በተለያየ መንገድ እያሰቃዩ ሊመረምሯት ቢመስላትም አሁን ግን ቢሮ ውስጥ አስገብቶ ከኋላዋ በሩ ሲዘጋ ስታይ ግራ ተጋባች። በተለይ ከሱ ውጭ ሌላ መርማሪ እንደሌለ ስታይ ደግሞ ደነገጠች። ከፊት ለፊቷ በነበረው ወንበር ላይ እንድትቀመጥ ከነገራት በኋላ ለምን እንደፈለጋት ሊነግራት ተጠጋ። ቆንጆ ልጅ መሆኗን እሱ የሚላትን የምትፈጽም ከሆነ ደግሞ በቅርቡ እንደምትፈታ እየነገረ ወደሷ ተጠጋ። ከኋላዋም ሆነ ጸጉሯን እያሻሸ ጎንበስ ብሎ አንገቷን መሳም ጀመረ። ፍቅርተ የገባችበትን ሁኔታ ስታይ እጅግ በጣም ደነገጠች። ከዚህ ይልቅ ለሷ ያ ስቃይ የበዛበት ግርፋት ተሽሎ ታያት። የፈለገው ነገር ቢመጣ ከዚህ ካውሬ ለይታ ከማታየው ሰው ጋር የጠየቃትን ማድረግ እንደሌለባት ወሰነች። ከመቀመጫዋ ላይ በመነሳት ሸሽታ ወደ ጥግ ሄደች። ተከትሏት መጥቶ ሽጉጡን አውጥቶ አፋ ውስጥ በመክተት ከሞትና ከወሲብ አማረጣት። እሷ ግን በድፍረት ከሱ ጋር ወሲብ ከምትፈጽም ሞት እንደሚሻላት ነገረችው። የተለያዩ ማስፈራሪያዎችን እያነሳ ለማስፈራራት ሞከረ። ይህም አልሳካ ሲለው መለማመጥ ጀመረ። እሷ ግን ከአቋሟ ምንም ፍንክች የምትል አልሆነችም። በመጨረሻም ተስፋ ቆርጦ በጉልበት ሊደፍራት ወሰነ። በጥፊ የደጋገመ ከመታት በኋላ ወለሉ ላይ ጥሏት ከላዩዋ ላይ ጉብ አለ። በዚህች ቅጽበት ውስጥ ማርቆስ ወጥሮ የያዘውን የውስብ ስሜት ለማስታገስ ሲል ፊት ለፊቱ ያለውን ነገር ሁሉ ደፍጥጦ ከመሄድ የሚመለስ አልነበረም። ባጭሩ ከሰውነት ተራውጥቶ ፍጹም አውሬ የሆነ ማለት ይቀላል። ለነገሩ ሰው ተባለ እንጂ እንደ ስራው ከሆነ በፊትም ቢሆን ከአውሬ የሚሻል አልነበረም። በአንድ እጁ የፍቅር ተናፋፍኖ በሌላው እጁ ቀሚሷን ወደ ታች ዝቅ አድርጎ ካወለቀ በኋላ ቡታንቲዋን ቀዳዶ ጣለው። ከጎኑ ሻጥ ያደረገውን ሽጉጥም አውጥቶ በቅርብ ርቀት ላይ ከነበረው ጠረጴዛ ላይ አስቀምጦ የራሱን ሱሪና ቡታንታ ወደ ታች ዝቅ አደረገ። በጉልበትም እግሮቿን ፈልቅቆ ለመግባት መታገል ጀመረ። ፍቅርተ ሁሉ ነገር ከአቅማ በላይ ስለሆነባት ካፏ ላይ እጁን አስለቅቃ ሰው እንዲደርስላት ለመጮህ ብትሞክርም በጥፊ በተደጋጋሚ እየመታ መልሶ ያፍናት ስለነበር ምንም ማድረግ አልቻለችም። ለነገሩ ብትጮህም የሚደርስላት አልነበረም። የምትጮህ ሴት ድምፅ ቢሰማም እሱ የሚያደርገው ድርጊት የተደረገ እንጂ ሌላ የተፈጠረ አዲስ ነገር የለም ብሎ የሚያስብ ሰው መሃል ሆኖ እርዳታ መሻት ቂልነት ካልሆነ በስተቀር ሌላ ትርጉም አይኖረውም። ፍቅርተ ይህ ሁሉ ከአቅም በላይ ሲሆንባትና አማራጭ ስታጣ ባለ በሌለ ኃይሏ እግሯን አጣምራ እሱን ላለማስገባት ሞከረች። ነገር ግን ሽንጧ ላይ በቡጢ ሲመታት እግሯ ስለዛለ ራሷን ለመከላከል አቅም አጣች። አጠንክራ የዘጋችው እግሯ በጉልበት ተከፈተ። ማርቆስ ወደ ውስጥ ለመግባት መታገል ጀመረ።
በቀላሉ መግባት ገና አልቻለም። ፍቅርተ ይህንን ስታይ ያንን የጠላችውን ተፈጥሮን ወደደችው። ማርቆስ ብዙ ሞክሮ አልሳካ ሲለው በነገሩ ግራ ተጋባ። ደጋግሞ ቢሞክርም ወደ ውስጥ ዘልቆ መግባት አልቻለም። ተስፋ ሳይቆርጥ ባለ በሌላ ኃይሉ እየገፋ ሞከረ፣ ግን አልቻለም። ይሁን እንጂ የረጅም ጊዜ ልምዱን ተጠቅሞ በመጨረሻ ተሳካለት። ወደ ውስጥ በጭካኔ ሲገባ ፍቅርተ በጦር እንደተወጋ ሰው ከፍተኛ ህመም ስለተሰማት ጮኸች። ከላዩዋ ላይ ገፍታ ለማንሳት ብትሞክርም እጆቿን ግራና ቀኝ ከመሬት ጋር አጣብቆ ይዟት ስለነበር አልቻለችም። እሱ ግን የእሷን ጩኸት በርታ በርታ ያለው ይመስል ባለ በሌላ ኃይሉ ማንቋለጥ ጀመረ። በመጨረሻም የሚፈልገውን አግኝቶ ነፍሱ መለስ ሲልለት ከላዩዋ ላይ ብድግ ብሎ የቀዘቀዘው ነገር ምን እንደሆነ ለማረጋገጥ በርከክ እንዳለ ወደ ጭኖቿ መሃል ተመለከተ። ደም መኖሩን ሲያይ የለበጣ ሳቅ እየሳቀ ለካስ ጨዋ ነበሩ። የዘመን ወጣት ለካስ ወኔ ቢስ ኖሯል። ከቂጥቂጣችሁ ስር መከተልና ዙሪያዎቹ መሽከርከር ብቻ ነው የሚያውቀው እያለ ያሾፍባት ጀመረ። ፍቅርተ ውስጧ ጨሰ። ካለ ፍላጎቷ ጭካኔ በተሞላ መንገድ በፈጸመው በደል ሳይጸጸት ልጃገረድ በመሆኗ ሲያሾፍ ስትሰማ እጅግ በጣም ተነደደች። ከተንበረከከበት በመነሳት ላይ ያለ በንዴት በሁለት እግሮቿ ደረቱ ላይ ረግጠው ወደ ኋላ ጣለችው። ከመቅስበት ተነስታም ጠረጴዛ ላይ የነበረውን ሽጉጥ አነሳች። እጅሬ ከወደቀበት ተስፈንጥሮ ሲነሳ ፍቅርተ ሽጉጡን ፊቱ ላይ አነጣጥራ መቆሙን ሲያይ ደነገጠ። በመጣበት ፍጥነት በሩን ከፍቶ ለማምለጥ ሲሞክር ፍቅርተ በቁጣ እንዳትነቃነቅ፣ እዚያው የቆምክበት ቦታ ላይ ተንበርከክ፣ አለበለዚያ ግንባርህን ነው የሚቦረቅሰው ስትለው እየተንቀጠቀጠ ተንበረከከ። ከወገቡ በታች ራቁቱን ሆኖ መለማመጥ ጀመረ። ፍቅርተ ሽጉጡን ወደ ብልቱ ጋር ነጣጥራ አንተ ሴሰኛ፣ ይህንን ሰንቱን ሴት ያሰቃየበትን ብልት በዚህ ሽጉጥ ነው የምበጣጥሰው በማለት ወደ ብልቱ ቀረብ ብላ ለመተኮስ ስታነጣጥር ማርቆስ የዛሬን ብቻ ይቅር እንድትለው ሁለተኛ ግን በማንም ላይ ይህንን ድርጊት እንደማይፈጽመው እየማለና እየተንቀጠቀጠ ይለምናት ጀመር። ሁኔታውን ስታይ በጣም ደነቃት። ሌላውን ሲገድልና ሲያስቃይ ምንም ርኅራኄ የማይታይበት ሰው አሁን ግን በራሱ ላይ ሲሆን እየተርበተበተ በፍርሃት ሲማጸናት ስታይ ገረማት። እርግጥ እንደሱ ያሉ ጨካኝ ሰዎች ፈሪዎች እንደሆኑ ታውቃለች። ጭካኔያቸውም ከሌላ ሳይሆን ከፍርሃታቸው የመነጨ ነው። የሚያሰቃዩትን ሰው ሳይገድሉ ከተውት በተራው አንድ ነገር ያደርገናል ብለው ይፈራሉ። ስለዚህም ወደ መቃብር መውረዱን ሳያረጋግጡ እንቅልፍ አይወስዳቸውም። ፍቅርተ ሽጉጡን እንደያዘች ምን ማድረግ እንዳለባት ለመወሰን ተቸገረች። መግደል የሚለውን ስታስብ አስፈራት። ያስፈራት እሱን መግደል ሳይሆን ከዚያ በኋላ ሊከሰት የሚችለውን ነገር በማሰብ ነው። እሷ እሱን ብትገድል ሌሎች ጓዶቹ በንዴት ተሾመን ጨምሮ ሌላውን እስረኛ ከመረሸን ወደ ኋላ እንደማይሉ ታውቃለች። ስለዚህ የተሻለው አማራጭ ራሷን ማጥፋት ብቻ ሆኖ ታያት። ስንት ጓዶቿን ከገደለ ከዚህ ከጨካኝ ሰው ጋር ወሲብ ፈጽማና ራሷን አርክሳ መሳቂያና መሳለቂያ ሆና ከመኖር ይልቅ ሞት የተሻለ ሆኖ ታያት። ሽጉጡን ወደ ጭንቅላቱ አስጠጋች። አይኗን ጨፍና ቃታውን ለመሳብ ሞከረች፣ ግን ጠነከረባት። ባለ በሌላ ኃይሏ ሳበች። ቃታው ግን በፍጹም የሚሰባ አልነበረም። ይህንን ሲያይ ማርቆስ ከተንበረከከበት ተነሳ እየሳቀ ለነገሩ ርኅሩኅ ነሽ። እኔስ ሆን ብዬ ልታዘብሽ ፈልጌ ነው ጥይቱን አውጥቼ ሽጉጡን ጠረጴዛ ላይ ያደረግኩልሽ። ለማንኛውም እኔን ለመግደል አለመሞከርሽ ጥሩ ነው። ብትሞክሪ ኖሮ ግን አልቆልሽ ነበር ካለ በኋላ ኮስተር ብሎ በያውን ሽጉጡን አምጪ በማለት እጁን ዘረጋ። ይበልጥ ተናደደች። ግን ምንም ልታደርገው የማትችለው ነገር ስላልነበር ሽጉጡን መለሰችለት። አጅሬ ሽጉጡን እንደተቀበለ ከልቡ ስቆ ሲያበቃ ለመሆኑ የአፓ ታገሉ ብሎ ሲልካችሁ ቢያንስ ሽጉጥ እንዴት እንደሚተኮስ እንኳን አያሳያችሁም ማለት ነው? ለወደፊቱ ነው መግደል ከፈልግሽ መጀመሪያ ይህንን መጠባበቂያውን ወደ ታች አድርገሽ ነው መተኮስ ያለብሽ በማለት ጥይቱን አውጥቶና መጠባበቂያውን ወደ ታች አድርጎ ቃታውን እየሳበ ተኳኮሱን ያሳያት ጀመረ። ፍቅርተ ከዚህ በላይ ንዴቷን መቆጣጠር ስለተሳናት እግሯ ላይ ተደፍታ ለቅሷን ለቀቀችው። ማርቆስ የእሷ ለቅሶ ምንም ሳይመስለው የምትተጣጠብበትን ውሃና ማስተጠቢያ አምጥቶ ከሰጣት በኋላ ይኸውልሽ ታጠቢ፣ ለማንኛውም እንዲህ ሆነሽ ወደ እስር ቤቱ መመለስ የለብሽም፣ ታጠቢና እዚህ ወለሉ ላይ ተኝ፣ ንጋት ላይ ትሄጃለሽ ብሎ በሩን ከደጅ ቆልፎባት ሄደ። ፍቅርተ እዚያው ወለል ላይ ሆና ስታለቅስ አደረች። ጠዋት ላይ ወደ እስር ቤት ስትመለስ ከሌሊቱ 12 ሰዓት ሆኖ ነበር።
አብዛኛው ስረኛ የተኛ ቢሆንም የተወሰኑ ስረኞች ግን በሩ ሲከፈት ከንቅልፋቸው ነቁ። ፍቅር ተመሆኗን ሲያዩ ደስ አላቸው። ሁሉም ስረኞች ማታውታ ስትቀር የተገደለች መስሏቸው አዝነው ነበር። ነገር ግን ፍቷ ቀልቶና አይኑ አብጦ ስለነበር ከበው ምን እንደሆነችና የት እንዳደረች ይጠይቋት ጀመር። ፍቅርታ ምን ብላ እንደምትመልስ ግራ ገባት። የሆነውን ነገር ብትናገር በእነሱ ላይ ክደት የፈጸመች አድርገው እንደሚወስዱ ተሰማት። በኋላ ገና ወጣታ ወርዳ እየደጋገመ ሲመታት ራሷን ስታውድቃ እንደነበረና አሁን ገና ራሷን ስታውቅ ተነስተን እንደመጣች ነገረቻቸው። ቀደም ሲል ተመሳሳይ ጣይ ደረሰባቸው ስረኞች የደረሰባት ነገር ስለገባቸው እስኪ ዞር በሉ አረፍ ተበልበት በማለት አስተኝተው ብርድ ልብስ ያለባብሷት ጀመር። እነዚህ ልጃገረዶች በእነሱ ላይ የተፈጸመው በሌሎች ጓዶቻቸው ላይ ተፈጽሟል ብለው ሲገምቱ በእነሱ ላይ የተፈጸመውን አብረው ለማብራቱም ሆነ በሌላዋ ላይ የደረሰውን ለመጠየቅ አይፈልጉም። እንደ ፍቅርተ ሁሉ ይህን መናገር ክህደት እንደመፈጸም አድርገው ይወስዱታል። ይህ ብቻ አይደለም። ጠዋት ላይ ወደ እስር ቤቱ ከመመለሳቸው በፊት ደፋሪዎቹ ከሚሰጧቸው ማስጠንቀቂያ ውስጥ ዋነኛው እንዲህ ያደረገኝ ብለሽ ብትናገሪና አንድ ነገር ብሰማ ያውጥች እንደምገድልሽ ወቂ የሚል ስለሆነ በራሳቸው ላይ ሌላ ችግርን ላለመፍጠር ሲሉ ዝምታን ይመርጣሉ። ፍቅርተ ተመሳሳይ ማስጠንቀቂያ የደረሳት ቢሆንም ይህ ብዙም አላስጨነቃትም። ይልቁንም እሷ ለመናገር ያልፈለገችው ክህደት እንደመፈጸም አድርጋ ስላየችው ነው። ስለሆነም ጓደኞቿ የሰሙትን ነገር አምነው ብዙም ሳያስጨንቋት ወደ መኝታቸው መሄዳቸውን ስታይ ተረጋጋች።